سلام انديت ناچو بيتسبوچ طلتاوي يسپورت مرجاوچن لا درساچو تاگنيو ارماچوچ زاريو ميدرگو چواتاوچ الو كنني چواتاوچ وست اجگ ميطبقو دي مانچستر سيتي ني ارسنال چواتا بزاري مشت ارسات لا يدرگال كزي چواتا بفيت مسمات يالو باچون مرجاوچ بهك ارميا ما درساچو يهونال چواتاون بتملكته گن كتلانت جمبرو ግምቶቻችሁን እየሰጣችሁ ነው አድማጮች ያመሰግናለሁ በትላንት ቪዲዮ ከ300 በላይ ግምቶች አሉ ዛሬም መገመት ትችላላችሁ ጨዋታው ከመደረጉ በፊት ሁላችሁም እንድትገምቱ እንድትሸለሙ የሞባይል ካርዶችን በድጋሚ አጋብዛለሁ ዛሬው ጨዋታ ውጪ ደግሞ በተለመዱ ወለታዊ ዜናዎችም እንደዚህ ወደ እናንተ የሚደርሱ ይሆናል አድማጮች ቼልሲዎች ፖቼቲኖን ሊቀጥሩ almost ጨርሰዋል ብዙ የሚሰሙ መረጃዎች አሉ ክለቡ በቀጣይ በተለይ በሚወስዳቸው አንዳንድ እርምጃዎች ዙሪያ በተጫዋቾች ቆይታ ዙሪያም ከቼልሲ ጋር በተያያዘ መረጃ ይወጣ ነው በዝርዝሩን የምትሰሙ ይሆናል ከዛው ጪ ሂሳምንት ለማንቸስተር ዩናይትድ ሽያጭ እጅግ ወሳኝ ነው ተብሎ ተቀምጧል አሁንም በግሌዘር ቤተሰቦች ማከል ጥልዩነት ያለ ቢሆንም ክለቡን ሙሉ ለሙሉ ሸጠው ሊሄዱ ስለመሆናቸው ተገልጿል ፋብሪሶ ሮማኖ በሼህ ጃሲም ክለቡን እንደሚገዙት እርግጠኛ ናቸው ሲል ትላንት መረጃ ወጥቷል አሁንአዊ የዩናይትድን ሽያጭና ከአጥቂ ግግዣቸው ጋር በተያያዘ የወጡ መረጃዎችን አደርሳችኋለሁ ከዛው ጫርሰናልም ቤት ባልፈን ከቀድመ ዘውር በዜናዎች ጋር በተያያዘ የማደርሳችሁ መረጃ አለኝ ከዛሬው ጨዋታ የቀድመ ዳሰሳው ውጪ ማለት ነው እንዲሁም ሊቨርፑል ቤትም እናልፍና የምንነግራችሁ ከተጫዋቾች በግዢ ጋር መረጃ አለኝ ብቻ አብራችሁኝ ስትቆዩ ሌሎችንም በርካታ መረጃዎች በውስጥ እንደሁሉ ታገኛላችሁ ቪዲዮውን ላይክ በማድረግ አዲስ ከሆናችሁ ለቻናላችን እንዲሁ ሰብስክራይብ በማድረግ እንድትቀላቀሉን እያስታወስኩ በቀጥታ ወደ ዜናዎች አልፋለሁ መልካም ቆይታ ዛሬውን ተጠባቂ አርሰናልና በሲቲ ጨዋታ ቀድመ መልከታ ከመያታችን በፊት በእንግሊዝ ፕሪሚየር ሊግ የሚደረጉ ሌሎችም 3 ጨዋታዎች አሉ። 3ቱ ጨዋታዎች 3:45 ላይ ነው በተመሳሳይ ሰዓት የሚደረጉት። ኖቲንግሃም ከብራይተን፣ ቼልሲ ከብሬንፎርድ እንዲሁም ዌስትሃም ከሊቨርፑል የሚያደርጉት ጨዋታ የዛሬ መርሃ ግብር ናቸው። አርሰናልና ሲቲ ጨዋታ ምሽት 4 ሰዓት የሚደረግ ነው። በስፓኒሽ ላሊጋም ጨዋታዎች ይደረጋሉ። 2:32 ጨዋታዎች አሉ። አትሌቲኮ ማድሪድ ከማሎርካ እንዲሁም ሄታፌ ከአልሜሪያ የሚያደርጉት ጨዋታ የመጀመሪያው ነው። ምሽት 5 ሰዓት ሌላ 2 ጨዋታ አሉ። ሴልታ ቪጎ ከኢሊቼ እንዲሁም ራዮ ቫልካኖ ከባርሴሎና የሚያደርጉት ጨዋታ የምሽት 5 ሰዓት ጨዋታ ነው። በጣሊያን ሴሪያ እንዲሁ ትልቅ ጨዋታ ዛሬ ምሽት 4 ሰዓት ይደረጋል። ኢንተር ሚላን ከጁቬንትስ ነው ጨዋታውን የሚያደርጉት። ዛሬ ትልልቅ ጨዋታዎች አሉ። እነኚህን ጨዋታዎች እየተመለከታችሁ የምታደምጧቸውን መረጃዎች ደግሞ ከዚህ ቀጥሎ ማደርሳችሁ ይሆናል። አብራችሁኝ ቆዩ። ዛሬውን የኢታሃድ ጨዋታ ስንመለከት እንግዲህ ታይትል ዲሳይደር ብለው ፍራንጆች ጠርተውታል። ይሄ የሊጉን ምናልባት የመጨረሻ ዋንጫ ማረፊያ ሊጠቁም የሚችል ጨዋታ ከመሆኑ አንጻር ማለት ነው። በተለይ ለአርሰናል ጨዋታው ትልቅ ግምት የሚሰጠው ነው። ትላንት ሚካኤል አርቴታ በጋዜጣዊ መግለጫው ላይ ምናልባት የዛሬው ጨዋታ ለተመልካች ሊሆን ይችላል ትልቅና ግዝፈቱ ብሏል። ግን ከዚህ በኋላም እጅግ ጠንካራና ከባድ ጨዋታዎች አሉብን። የዛሬውን ጨዋታ አሸንፈንም እንደዚሁም ተሸንፈን የሚለወጥ ነገር የለም። እያንዳንዱን ጨዋታ ቀን በቀን ነው የምንመለከተው። የዛሬው ጨዋታ ከዛ ይለያል ብዬ አላስብም ሲል የጨዋታውን ተጠባቂነት ትንሽ ቀዝቀዝ ለማድረግ አርቴታ ሙከራ አድርጓል። በየጨዋታው ጨዋታዎችን ትልቀት እንደሚገመግቡና እንዴትኛውም ጨዋታ እንደሚዘጋጁ የዛሬውንም ጨዋታ ተዘጋጅተው እንደሚገቡበት ግን ይሄ መጨረሻ ቀላሉ ጨዋታቸው ብቻ ይሆናል ብለው ተስፋ እንደማያደርግ ከዚህም በኋላ አርሰናል ከባድ ጨዋታ እንዳለው ከፊቱ የተቆመበትን አስተያየት ነው የሰጠው። ትላንት ጋርዲዮላም እንደዚሁ በጨዋታው ዙሪያ ብዙ ሰፊ የሆኑ መልሶችን ሰጥቷል። ከተናገራቸው ንግግሮች መካከል አርሰናሎች የዛሬውን ጨዋታ 3 ተከታታይ ጨዋታ ላይ ነጥብ ይዘው አሸንፈው መተው ቢገጥሙን እመርጥ ነበር በ3ቱ ጨዋታ ነጥብ ጥለው ከሚገጥሙን ይልቅ ሲል ጋርዲዮላ እንግዲህ አነጋጋሪ አስተያየቱን
ستوال بسوستو جو واتوش لي أرسنالو تشاچو تو ودسس سدس نت مطالا شوي تو قال غارديولا غن باشن فو بمولو كونفيدنس متو پرسنتي ماشن فو ريكرد بيغت منو مرتنا بربلو تلانت أستيتون ستوال مانشستر سيتي وچ هنچ واتا كمارغا شو بفيت سلاساچ واتا وچن بزيهو ددر آمت بليغو درغو هاولتون أشن فو أراتون أشاطو أراتون تشن فو سبانة وتشن إيزاسيون يالفوتن أمست يبرمي اللي جوا توش بقوله أشن فونو عندهم أرسنال وتش سلاسولت تج أوتو بهاسوست أشن فو سدستا أشاطو سوستون تشن فو سبعة أمسنة بمعز كارسنال أمسنة بليونت إيزاو عندهم بليغو هولت تج أماري جوا توشن كسيتي لك أدرجو يمي جواتو تجواتانو يزاريو جواتا بتاهم مراه قبرون تتباك يمي درقو ولا تبرونو جي ارسبرس مقنايتا چونو ارسنالو جي كالفوت امست جواتو جا چوغن ماشن في چالوت هولتون بچاسيون بسوستو نت ابتالوال سلزي زاريو جواتا بتليل ارسنال ارتيتا بجيغ وسانينا مستوين بلو يميت اروت اينا جواتانو ماشن في نور بتال يليقون يوانج دلون بدم لموسن كتاي جواتوشن اندازيهو لماشنف بنا يليقون وانج ايمان سات دلون ارسنال لماسفاد يزاريون جواتا بكمكلا كليلك بدم بماتك اهتن مسارتيا درقه باجو تيزو بقبتو بسوسنت بيزو لموتات ترتيا درقو بتال تبلو يت أبك المالثنو بالفوت أسران دي برمي اللي جواتاو تشاچو لأيغن انقري مرفنيو چو ماشن في الشالوم مانشستر سيتي المالثنو كجانواري هولتي أسران مست بجمرو يرقوا چون جواتاو ماشن في تسنوا چوال با إفي كا بغن بولت شي بحايلاي مرفنيو چو اندازيهو هولت لبادو بياشن فو بات جواتا بچا اسكاهون درسي ميتاكسنو يكر بغنو يناتا چون نكوان بناي በኢታሃድ ጃንዋሪ ወር ላይ በኤፍኤ ካፕ አንድ ለባዶ እንደዚሁ አሲቲዎች አሸነፉና አርሰናልን ጥለው አለፉ ከዛ በኋላ ደግሞ በኤምሬትስ ፕሪሚየር ሊግ ጨዋታቸውን አድርገው 3 ለ1 በሆነ ውጤት በኤምሬትስም ሲቲዎች አሸነፉበት ጨዋታ የሁለቱ ክለቦች የዚህ ሲዝን የቅርብ ግንኙነት ነው ስለዚህ ዛሬ ሆነ ጨዋታ እንግዲህ ማን ያሸንፋል ለሚለው ብዙ የአቋማሪ ድርጅቶች ማሸነፍ እድሉን በርግጥ ለሲቲ ሰጥቷል ግን አርሰናሎችም እናልባት የተለየ ነገር ይመፍጠር በደል ይኖራቸዋል ተብሎ ይታሰባል ዛሬ በመርጥ የአምሮ ደረጃ የሚገኙ ከሆነ ጨዋታውን ለማሸነፍ ብዙ ነገር አላቸው ተብሎ ይታሰባል ኳሊቲያቸው የአርሰናል ተጫዋቾች ከዚህ በፊት ካሳዩት ነገር አንጻር ኢታድ ላይ ሄደው ሲቲ ለማሸነፍ ከባድ ቢሆንም በከመከሩ በደንብ የማይሳካበት ድል የለም ተብሏል ምንም እንኳን ሲቲዎች ምርጥ ፎርም ላይ ቢሆኑም በሁለቱ ክለቦች አንዳንድ ንጽጽሮችን ስናይ ሃላንድ እስካሁን ድረስ ከፍተኛ ጎል አስቆጣሪ ነው የሊጉም የሲቲም 32 አስቆጥሯል አርሰናል እንዲሁም ማርቲኔሊ ነው 15 ጎሎችን ያስቆጠረው ስለዚህ ዛሬው ጨዋታ ላይ ለአርሰናል ትልቅ አደጋ ሊፈጥር የሚችለው ሃላንድ ነው እንደምታውቁት የፕሪሚየር ሊጉን ከፍተኛ ጎል አስቆጣሪነት ሪከርድ ተጋርቷል ከመሐመድ ሳላ ጋር እኩል 32 አለው ዛሬ የሚያስቆጥር ከሆነ ሳላህን ለመቅደም እና ቀጣይ ከፊቱ ያለውን ሪከርድ ለመስበር ነው የሚሄደው ስለዚህ ሃላንድን ማቆም ለአርሰናል ትልቁ ስራ ይሆናል ከዛ ውጪ ደግሞ የሃላንድ ቀላቢ ሆነውን ኬቨን ዲብሬንንም ማቆም አርሰናሎች ይጠበቅባቸዋል ይሄ ተጫዋች 15 ኳሶችን በዚህ ሲዝን አሲስት በማድረግ ቀዳሚው ነው ብዙ የሃላንድ ጎሎች የሚገኙት ከኬቨን ዲብሬን አሲስት መሆኑን ተከትሎ ሁለቱን ተጫዋቾች አርሰናሎች መቆጣጠር የሚችሉ ከሆነ ውጤት ይዘው ቢወጣሉ ተብሎ በሚጠበቅበት ጨዋታ ነው የሁለቱን ቡድኖች አቨሬጅ የሆነ የስኳድ እድሜ ስናይ ሲቲዎች 27.2 አመት ነው አጠቃላይ ስኳድ እድሜ አርሰናሎች ደግሞ 24.5 ነው እንግዲህ በሊጉ ካሉ በጣም ትንሽ እድሜ ካላቸው ቲሞች ማከረ አርሰናል አንዱ መሆኑ እርግጥ ነው ይሄም አርሰናሎች በኤክስፒሪየንስ ከእድሜም አንጻር
ከሲቲ እንደሚያንሱ የሚያመለክት ነው። ሲቲዎች ብዙ ልምድ ያላቸው ተጫዋቾች ባለቤት ናቸው። በስኳድ ጥልቀትና እንዲሁም በስኳድ የቡድን እድሜ ተጫዋቾች በደንብ ልምድ አላቸው። ከዛው ጨ ማሸነፍም ስለነ ቦና ያላቸው ከዚህ በፊት ከአምስቱ የፕሪሚየር ሊግ ሲዝኖች አራቱን ዋንጫዎች በማሸነፍ በቂ ልምድ ያካበቱ የፕሪሚየር ሊግ ዋንጫን ማሸነፍ ማለት ምን እንደሆነ የሚያውቁ በቂ የሆነ ካበተ ልምድ ያላቸው ተጫዋቾች ባለቤት ናቸው። በዚህ ሲቲዎች የተሻሉ ናቸው። ከዛ ውጪ የቡድናቸው አጠቃላይ ስኳድ ቫልዩ ስናይ ሲቲዎች 929 ሚሊዮን ፓውንድ ያወጣ ስኳድ አላቸው። አርሰናሎች 787 ሚሊዮን ፓውንድ የሚያወጣ ስኳድ በድምሩ ይዟል። ስለዚህ እነኚህ ሁለት ቡድኖች ሲገናኙ ሲቲ ይበልጥ ጥራት ያለው እና በጣም ውዱን ስኳድ ይዞ እንደሚገናኙ ሁለቱ ክለቦች ግልጽ ነው። ከዛ ውጪ ደግሞ በጣም ኤክስፔንሲቭ የሆኑ ፈራሚዎቻቸውን ስናይ በሲቲ በኩል ግሪሊሽ ነው 100 ሚሊዮን ፓውንድ ካስቶን ቪላ የፈረመው፣ እንደዚሁም በአርሰናል በኩል ፔፔ ነው በ70 ሚሊዮን ፓውንድ የፈረመው። ግሪሊሽ ያለፈውን አመት ጥሩ ሳይንቀሳቀስ ቀርቶ ከተተቸ በኋላ በዚህ ሲዝን በጣም ጥሩ የሆነ ግልጋሎት ለሲቲ እየሰጠ ነው። ባለፉት ባደረጋቸው ጥቂት ጨዋታዎች ላይ ተጫዋቹ ፎርሙን ማግኘት ችሏል። ጎል እያስቆጠረ ነው፣ እንዲሁም አሲስት እያደረገ ነው። በባለፈው የኤምሬትስ ጨዋታም ተጫዋቹ ጎል ማስቆጠሩ ይታወቃል። ስለዚህ አርሰናሎች ሊጠነቀቁት የሚገባ የሲቲ ትልቁ ተጫዋች ነው። እንደዚሁም የፕሪሚየር ሊግ ዋንጫ ድላቸውን ታሪካቸውን ስናይ አርሰናል በዚህ በኩል ብልጫ ያለው 13 ጊዜ ሻምፒዮን ሆኗል። ሲቲዎች ግን 8 ጊዜ ነው ሻምፒዮን የሆኑት። ከ8 ውስጥ ደግሞ ፔፕ ጋርዲዮላ ከመጣ በኋላ ነው አራቱን የፕሪሚየር ሊግ ዋንጫ እንዲያነሱ የረዳቸው። አርቴታ እስካሁን በአሰልጣኝነት ታሪኩ እንዲሁም በተጫዋችነት ታሪኩ የሊጉን ዋንጫ አንስቶ አያውቅም። ነገር ግን አንድ ጊዜ ብቻ የኤፍኤ ካፕ ዋንጫ ባለቤት መሆን ችሏል። ከዚህ አንጻር ስናየው እንዲሁ ይበልጥ አርቴታ ከጋርዲዮላ ያነሰ ልምድ ያለው አሰልጣኝ መሆኑን እንረዳለን። ብክ እንደዚሁም በፕሪሚየር ሊግ እስካሁን ድረስ ባደረጓቸው አሰልጣኞቹ ጨዋታዎች የፔፕ ጋርዲዮላው ሲቲ 191 ጨዋታዎችን አሸንፈዋል በጋርዲዮላ ስር፣ እንዲሁም አርቴታ 72 ጨዋታዎችን ነው ያሸንፈው። በእርግጥ አርቴታ አርሰናልን የያዘው በቅርብ መሆኑ ይታወቃል። እንደዚሁም ራሱ በጋርዲዮላ ስር ምክትል አሰልጣኝ ሆኖ አብሮት ሲሰራ እንደነበር ይታወቃል። ስለዚህ አርቴታ ጥቂት ጨዋታ አድርጎ 72ቱን አሸንፏል። ጋርዲዮላ ይበልጥ ብዙ ጨዋታ አድርጎ 191 ጨዋታዎችን በሊጉ ማሸነፍ የቻሉ ሁለት አሰልጣኞች የሚያደርጉት ተጠባቂ ጨዋታ ነው። ሌላው ደግሞ የቡድን ዜናዎችን እንመልከት አድማጮች። በሁለቱ ቡድኖች ውስጥ ጉዳቶች ይገኛሉ። ተከላካዮች ጋር በተያያዘ ዊሊያም ሳሊባ በዛሬው ጨዋታ እንደማይደርስ መገለጹ ይታወቃል። ተጫዋቹ እንደውም የሲዝኑን የመጨረሻ ጨዋታም እንዳደረገ ተደርጎ ተወስዷል። የደረሰበት የጀርባ አጥንት ጉዳት እንደሆነ እና ይሄ ጉዳቱ እንደሚያርቀው ከሜዳ እስከ ሲዝኑ መጨረሻ እየተነገረ ነው ያለው። ለአርሰናል ትልቅ ጉዳት ነው የሚሆነው። ከዛ ውጪ ቶሚያሱና ኢልኔኒ እስከ ሲዝኑ መጨረሻ አርሰናልን እንደማያገለግሉ ይታወቃል። ዣካ ግን ይመለሳል ተብሏል። የሳውሳምተኑ ጨዋታ በጉዳት ምክንያት በናቹራል ህመም እንዳመለጠው ተጫዋቹ ይታወቃል። የዛሬው ጨዋታ ላይ ግን ይመለሳል ተብሎ ተነግሯል። ለአርሰናል ጥሩ ዜና ነው። በሲቲ በኩል ደግሞ ናታን አኬ እንደማይሰለፍ ነው የተነገረው። ተጫዋቹ ጉዳት አለበት፣ ግን በባለፈው የዌምብሌ ኤፍኤ ካፕ ጨዋታ ተቀምጠው የነበሩት ኬቨን ዲብሪያን እንዲሁም ኤደርሰን፣ ሩበን ዲያዝ፣ ሮድሪ፣ ጆን ስቶንስን የመሳሰሉ ተጫዋቾች ለዛሬው ጨዋታ ብቁ ሆነው ይሰለፋሉ ተብሎ ተነግሯል። በሁለቱም በኩል በጣም ወሳኝ የሆኑ ተጫዋቾችን ስናይ ሃላንድ የፕሪሚየር ሊግ ሪኮርድ ለመስበር ነው እንግዲህ አሁን 32 ጎል ላይ ነው ያለው። 35 የፕሪሚየር ሊግ ጎሎች ላይ መድረስ ይኖርበታል። እንዲሁም ካለፉት ጨዋታዎች ላይ ተጫዋቹ ካስመዘገበው ሪከርድ እና እያስቆጠረ ከመጣበት መንገድ አንጻር ምናልባት በዚህ ሲዝን የፕሪሚየር ሊጉን ከፍተኛ ጎል አስቆጣሪነት ሰብሮ ለማጠናቀቅ እንደሚተጋ ይጠበቃል። ስለዚህ ትልቁ የአርሰናል ስጋት ሃላንድ ነው። ዲብሬንም መጠንቀቅም ይኖርባቸዋል ተብሎ ነው የተቀመጠው። 6 ጎል አስቆጥሯል እስካሁን ከአርሰናል ጋር ካደረጓቸው ያለፉት ጨዋታዎች ማለት ነው። 3 አሲስት አድርጓል። 10 ጨዋታዎችን ከመድፈኞቹ ጋር አድርጎ በ9 ጎልና አሲስት ላይ ተሳትፎ ማድረግ የቻለ
ተጫዋች ስለሆነ ከዛ ውጪ በአርሰናል በኩል ደግሞ ቀልብ የሚስበውና ሊታይ የምንጓጓለት የሮብ ሆልዲንግን በብቃት ነው በዛሬው ጨዋታ ሃላንድን እንዴት አድርጎ ይቆጣጠራል የሚለው ተጠባቂ ነው በርግጥ በኤፍኤ ካፕ ሁለቱ ቡድኖች ሲጫወቱ የተሻለ ተንቀሳቅሷል የተሻለ ተጫዋቹን እንደዚሁ ለመቆጣጠር ጥረት አድርጓል ሮብ ሆልዲንግ የዛሬው ጨዋታ ግን ከፍተኛ የሆነ ጫና ያለው ጨዋታ መሆኑን ተከትሎ እንዴት አድርጎ ተጫዋቹ ሊያቆሙ እንደሚችል በጣም በጉጉት እንጠብቀው ነው እና ተጫዋቹ ስህተት መስራት አይኖርበትም በዛሬው ጨዋታ ትንሽ ስህተት የሚሰራ ከሆነ ይሄንን በስህተት ተጠቅሞ ተጫዋቹ ወደ ጎል የመቀየር አቅሙ በጣም ከፍተኛ ስለሆነ ማለት ነው እና ለአርሰናል ውጤታማነት በጣም አስተዋጽኦ የሚያበረክተው ቡካዮ ሳካ ነው ተብሎ በዛሬውም ጨዋታ ይጠበቃል በተለይ በሱ ቦታ ላይ ይሰለፋል የተባለው ናታን አኬ በጉዳት ምክንያት ስለማይገባ በዛ ቦታ ላይ ልዩነት ፈጣሪ ጎል በማግባት እንደዚሁም የጎል እድሎችን በመፍጠር ቡካዮ ሳካ አርሰናሎች የሚያሸንፉ ከሆነ በዚህ ልጅ ተጽዕኖ ሊሆን እንደሚችል እንደዚሁ ይታመናል እስካሁን አርሰናሎች ሲቲ ላይ ካገቧቸው ያለፉት ጎሎች ሁለቱን ያስቆጠረው ቡካዮ ሳካ ነው ግን ኤምሬትስ ላይ ነው ያስቆጠረው ዛሬ ደግሞ ልክ እንደ ቲዮ ዋልኮት በ2016-17 እንደሰራው ታሪክ ሁሉ ሳካም በአንድ ሲዝን በደርሶ መልስ የኤምሬትስና ኢታድ ጨዋታ ጎል በማግባት ታሪኩን መጋራት ይችላል ማለት ነው ለዛም ናታን አኬ ተጎርቶለታል ይሄ ጥሩ አጋጣሚ ነው ተብሎ ነው እንግዲህ ዛሬ ሳካ ቁልፉ የአርሰናል ተጫዋች ሊሆን እንደሚችል የተነገረው አድማጮች እንግዲህ ይህን ጨዋታ እየተመለከታችሁ ግምቶቻችሁን ጨዋታው ከመድረሱ በፊት ግን እንድታስቀምጡ እየጋበዝኩ በቀጥታ ወደ ዛሬ አጫጭር መረጃዎች አልፋለሁ አሁንም አብራችሁን ቆዩ የመጀመሪያ ክለብ መረጃ የሚሆነው ወደ ለንደን ሄደን የቼልሲና የቶተናም ጉዳይን አንሰውለቱ ክለቦች እንግዲህ አሰልጣን በመቀየር አልተቻሉ በዚህ ሲዝን በርግጥ ብዙ የፕሪሚየር ሊግ ቲሞች አሰልጣኞችን አሰናብተዋል አይደል ግን እንደ ሁለቱ የለንደን ክለቦች አይደለም እና በድምሩ በተያው ለምሳሌ አሁን ስፐርሶች ኒውካስል በአሳፋሪ ሁኔታ 6-1 ካሸነፋቸው በኋላ የክለቡን ኢንትሪም ማናጀር ስቴንሊ መሰናበቱን አረጋግጠዋል እና የኒውካስል ሽንፈት ነው ለዚህ ውሳኔ ያደረጋቸው ተብሏል እና አሁንም ጊዜያዊ ተብሎ ብሪያን ማሰን ተተክቷል ማለት ነው ኮንቴን እንዳሰናበቱ ይታወቃል ስለዚህ ሁለት አሰልጣኝ ያሰናበቱ እንደማለት ነው በነገራችሁ ላይ በይፋ የቶተናም ተጫዋቾች ይቅርታ ጠይቀዋል በኒውካስል ሜዳ ሄደው ጨዋታውን ለማመልከት ትኬት ቆርጦ የገቡ የቶተናም ደጋፊዎች በሙሉ በቀጣይ የትኬት ምላሽ ይደረግላቸዋል ተብሏል ስለዚህ ወጪው ይሸፈንላቸዋል ማለት ነው ትኬት የገቡበት ቆርጠው እና የቶተናም ተጫዋቾች በይፋ እዚህ ውሳኔ ላይ ደርሰዋል ማለት ነው ሌቪ ስብሰባ አድርገው ነበር እና በጣም ቢወቀሷቸው ይመስላል ተጫዋቾቹም የተሰማቸው ይመስላል ይሄን አቋማቸውን እንዳሳፈሯቸው ተጫዋቾቹን ገልጸው ይቅርታ ጠይቀዋል እንዲሁም የትኬት ወጪያቸውን ይሸፍናሉ ተብሎ ተነግሯል ቼልሲዎች 4 ነው አሰልጣኝ የቀየሩት ስፐርሶች 3 ቀይረዋል ተባለ እና 7 የሚያክሉ አሰልጣኞች በሁለቱ ክለቦች መካከል ተሽሯል ወይም ተሹሟል ማለት ነው እና እነኚህ ሁለት ቲሞች እንግዲህ ባለፈው ሲዝን የሊጉ ድምቀት ነበሩ ለምሳሌ 3ኛ እና 4ኛ ሆነው ነው ያጠናቀቁት ማለት ነው እና ባለፈው ሲዝን ድምቀት የነበረው ፕሪሚየር ሊጉ ክለቦች በርግጥ ቼልሲ በጣም የከፋ ነው ዘንድሮ በጣም ተዳክሞ ነው የታየው ቶተናም ትንሽ የተሻለ ነው ሁለቱ ክለቦች በድምሩ 23 ጊዜ ተሸንፈዋል በሊጉ በዚህ ሲዝን ለምሳሌ ቼልሲን ስናይ 12 ጊዜ ተሸንፈዋል የዛሬውን ጨዋታ እንግዲህ ምናየው ነው የሚሆነው ለውጥ የሚመጣ ከሆነ ቶተናሞች ደግሞ 11 ጊዜ ነው የተሸነፉት ግን በደረጃ በደንብ ይሻላሉ ከቼልሲ መጥፎ ጊዜ ያሳለፉ መሆኑ ግን ሁለቱም ክለቦች እርግጥ ነው ማለት ነው አድማጮች ለማንኛውም ግን ቶድ ቦሂሊ ሌላ ስህተት ለመስራት በጣም በጥንቃቄ ሞሪሶ ፖቼቲኖ ለመቅጠር አሁን እጅግ ስለመቃረባቸው መረጃ ወጥቶ ሰሞኑን ትላንትም በደንብ በሰፊው አድርሻቸዋለሁ ይሄ ጉዳይ እየተጠናቀቀ ነው ተብሏል እንግዲህ ኮንትራት ሲባል በጣም ዲቴል የሆኑ ጉዳዮች አሉት ያንን ነው እየጨረሱ ያሉት ፖቼቲኖ እንግሊዝ
ፕሪሚየር ሊግ ናፍቋቸው ነበር ተባለ። ያለ ስራ ነው ተቀምጠው የነበረው። ጥብ ለንደን እንዲሆን አፍቃቸዋለች ተብሏል። በቶተናም ሰርቶ እንደነበር ይታወቃል። ይሄን አፈቁትን ስራና ሊግ አሁን ላገኙ እጅግ ተቃርበዋል ማለት ነው። እና በጣም ዲቴል የሆኑ የኮንትራክቱ ጉዳዮች ላይ ነው አሁን እየተነጋገሩ ያሉት እንጂ ኦልሞስት የቼልሲ አሰልጣኝ መሆናቸው አሁን በቃል ደረጃ ተስማምተው ጨርሰዋል ተብሎ ነው የተነገረው። ፍራንክ ላምፓርድም ከዛሬው ጨዋታ በፊት ስለ ፖቼቲኖ ተጠይቆ እኔ በእንደዚህ አይነት ጉዳዮች ወደፊቱ የቼልሲ አሰልጣኝ ዙሪያ አስተያየት ልሰጥ አይደለም እዚህ የተገኘሁት ብለዋል። ሁሉም ነገር ስፔኩሌሽን ነው ሲል ነው እሱ ያጣጣለው። በቀላሉ ያን ነው ማለት የምችለው ሲል ጉዳዩን ለማጣጣል ሙከራ አድርጓል። ሆኖም ፖች እንደቀረቡ አሁን በፋብሪሶ ሮማኖ ተረጋግጧል። ግን ላምፓርድ ትላንት ከተናገራቸው ነገሮች መካከል ያልተጠበቀው ሁለት ተጫዋቾች የመጨረሻ ሲዝናቸው ጨዋታን ነው ያደረጉት ብሎ በጉዳት እንደማያገለግሉ የገለጸበት አስተያየት ብዙዎች ያልጠበቁት ነው። እነኚህ ተጫዋቾች ሜሰን ማውንትና እንደዚሁም ጀምስ ናቸው። በተለይ የጀምስ ጉዳይ ብዙ የቼልሲ ደጋፊዎችን ያሳሰበ ነው። ሁሌ ተሽሎት ድኖ ጥሩ ግልጋሎት ሰጠ ሲባል አሁንም ጉዳት ይደርስበታል፣ አሁንም በድጋሚ ጉዳት ደረሰበት ተባለ። በዚህ ሲዝን እንኳን ሁለቴ ሶስቴ መሰለኝ የተጎዳው ተጫዋቹ በጣም በተደጋጋሚ ጉዳት እያጠቃው ነው ያለው። ሜሰን ማውንትም ቢሆን ተመሳሳይ የሆነ ታሪክ ነው ያለው። ልጁ በጣም ጥሩ ተጫዋች ነው፣ ግን ሁለቱ ተጫዋቾች ጉዳት እያጠቃቸው ቼልሲን በአግባቡ ማገልገል አልቻሉም። አሁንም ምናልባት የመጨረሻ የሲዘን ጨዋታቸውን አድርጓል ተብሎ እየተነገረ ነው ያለው። ምክንያቱም ኦልሞስት አሁን ሲዘኑ እየተጠናቀቀ ነው። የቀሩት ጨዋታዎች አምስት ናቸው፣ አምስት ወይ ስድስት ግፋ ቢል ማለት ነው። ጉዳታቸው ለአራት ሳምንት ከሜዳ ያርቃቸዋል ነው የተባለው። እንግዲህ ቀጣዩ አንድ ወር ደግሞ ኦልሞስት የሊጉ ጨዋታ የሚጠናቀቅበት ወቅት ስለሆነ ማለት ነው። እና ይሄ ጉዳይ በጣም የቼልሲ ሰዎችን ለቀጣይ ሲዝንም የሚያሳስብ ነው ማለት ነው። በጣም ቁልፍ የሆኑ ተጫዋቾቻቸው ስለሆኑ። ሌላው ፖቼቲኖ ግን ሜሰን ማውንትን ማቆየት ይፈልጋሉ ተብሏል። ክለቡ የመጨረሻ ሙከራ እያደረገ መሆኑ ይታወቃል። አዲስ ኮንትራት እንዲፈርም እንደውም ቶድ ቦህሊ በግል ነው ኃላፊነቱን ወስደው ተጫዋቹን ለማናገር ጥረት እያደረጉ ነው እና የመጨረሻ የማሳመን ስራ እየሰሩ ነው ተብሎ የተነገረው። ይቀበለው አይቀበለው በኋላ እናየዋለን። እሱን ግን ፖች ተጫዋቹን እንደሚፈልጉት የክለቡ የቀጣይ ሲዝን ቡድናቸውም ግንባታ በሱ ዙሪያ ሊሆን እንደሚችል እንዳስረዱትና ምናልባት አሳምኖት ሊሄድ የነበረውን ሻንጣውን የሸከፈውን ልቡ ከስታንፎርድ ብሪጅ የሸፈተውን ሜሰን ማውንት ሊያቆዩት የሚችሉበት እድል አለ ተብሏል። እንግዲህ ፖቼቲኖ የስ የሚለውን ምልክት ሳይሰጧቸው ቶድ ቦህሊ ተጫዋቹ ለማሳመን አዲስ ኮንትራት እንዲፈርም ለማድረግ በዚህ ያለ ርቀት ሊያሳምኑት ይሄዳሉ ተብሎ አይታሰብም። ምክንያቱም እስካሁን ተቀምጠው አይተውታል። ሜሰን ማውንት ግን አሁንም ቢሆን ልቡ ቼልሲ ያለ አይመስልም። የተለየ ማሳመኛ ኮንትራት ካልቀረበለት በስተቀር ፖቼቲኖም የተለየ ሚና እንደሚሰጡት ካላሳመኑት አሁንም ልጁ መልቀቅ ይፈልጋል ተብሎ ነው የተነገረው። ሌላው እጅግ በጣም ለክለቡ አሳሳቢ የሆነው ጉዳይ የኤንጎሎ ካንቴ አዲስ ኮንትራት አለመፈረም እስካሁን ነው። ለሰባት ወር ያህል ተጫዋቹ ቼልሲን በጉዳት አላገለግልም። ከተመለሰ በኋላ ግን ያሳየውን አስደናቂ እንቅስቃሴ ተመልክታችኋል ሁላችሁም አድማጮች፣ እና ምን ያህል ቼልሲ ተጫዋቹን ሚስ እንዳደረገው በደንብ ነው ያሳየን። ከቼልሲ ደካማ የሆነ ፎርም ልንጠቅሰው የምንችለው ጠንካራ ጎን አንዱ የኤንጎሎ ካንቴ እንቅስቃሴ ነበረ። በሪያል ማድሪዱ ጨዋታ በተለያይታችኋል እና ይሄ ልጅ እስካሁን ድረስ አዲስ ኮንትራት አልፈረመም። ይሄ እንደውም አልቋል ኦልሬዲ ኮንትራቱ። ከፈለገው ክለብ ጋር ተደራድሮ ወደ ፈለገው ቲም ማምራት ይችላል። በተለይ ባርሴሎና በጣም ፈልጎታል ተብሏል። እንደምታውቁት ባርሴሎናዎች ፍሪ ኤጀንቶችን መቃረም ጀምረዋል። የቼልሲ ተጫዋቾችን እንኳን አስፈርመዋል ባለፈው ክረምት ላይ እነ አሎንሶ እንዲሁም ክሪስቲንሰን የመሳሰሉ እነ ኬሴድ ፍሪ ኤጀንትነት ማለት ነው። አሁንም ይሄን ሊደግሙ ይችላሉ ተብሏል። በኤንጎሎ ካንቴ ጉዳይ ኮነር ጋራገርም እንዲሁ ውሳኔ የሚፈልግ ተጫዋች ነው በቼልሲ ቤት። ፖቼቲኖ በጣም ብዙ ስራ ነው የሚጠብቃቸው። አሁን በተከታታይ እንግዲህ ዜናዎችን አደርሳችኋለሁ፣ አሰልጣኙ ምን ሊያደርጉ እንደሚችሉ፣ እነማንን ሊሸኙ እንዲሁም ሊያቆዩ እንደሚችሉ ማለት ነው። ጋላገር በጀርመን ክለቦች እየተፈለገ ነው ያለው እና ተጫዋቹ ምናልባት
በአሰልጣኙ ብቃቱ ጎልብቶ በክለቡ እንዲቆይ ሊደረግ ይችላል። በተለይ እንግሊዛውያን ተጫዋቾችን የመጠቀም የማጉልበት ባህሪ ያላቸው ፖች ዴል አሊ ላይ የሰሩትን ተአምር ሁላችሁም ታውቃላችሁ። ኬንን እንዴት አድርገው እንደቀየሩት ታውቃላችሁ። በቼልሲም ይሄን እንደሚደግሙና በተለይ እንግሊዛውያን ላይ ትኩረት አድርገው ሊያቆዩአቸውና በደንብ ብቃታቸውን ሊያጎለብቱላቸው አሰልጣኙ ይችላሉ ተብሎ ተጠቅሷል። የራሳቸው የሆነ ደካማ ጎን ቢኖራቸው ማለት ነው። ብዙ ነጻነት ይሰጣሉ ለተጫዋቾች። ከእንደገና ታክቲካል በሆኑ ጉዳዮች ላይ ጂኒየስ አይደሉም ተብሎ እንደ ክሎፕ ወይ እንደ ጋርዲዮላ ሊያም እንደ ቶማስ ቶል የሚሞካሹ አይነት አሰልጣኝ አይደሉም። ይሄንን ታውቃላችሁ አድማጮቼ። ፖቼቲኖ እሳቸው ሞር ይሄ ክላሲካል የሆኑ አይነት ማናጀር ናቸው። በደንብ ሀሳባቸውን ይገልጻሉ፣ ሞቲቬት ያደርጋሉ፣ ታዳጊዎችን በደንብ ወደ ላይ ያመጣሉ፣ የተጫዋቾችን በራስ መተማመን ከፍ አድርገው ሙሉ ነጻነቱን ፍሪደሙን ተጫዋቾች ራሳቸው ሜዳ ላይ ኤክስፕረስ እንዲያደርጉ ነው እንጂ በጣም ውስብስብ የሆኑ የታክቲካል ጉዳዮችን ተጫዋቾች ላይ በመጫን የሚታወቁ አሰልጣኝ አይደሉም። እና በቼልሲ ቤት ደግሞ እስቲ ይሄ አካሄዳቸው ይሳካል አይሳካም? በጣም ብዙ ሱፐርስታሮች ነው ያሉት ቼልሲ ቤት። እነኚህን ከዋክብቶች ፒኤስጂ ቤት መቆጣጠር እንዳቃታቸው ቼልሲ ቤትስ እንዴት አድርገው ይቆጣጠሯቸዋል የሚለውን አብረን የምና ይሆናል። እኛም እየተከታተለን ዜናዎችን አደርሳችኋለሁ አድማጮች። አሁንም ዜናዎች ይቀጥላሉ። ቀጣይ ወደ ዩናይትድ ጉዳዮች ምናልፍ ይሆናል። አሁንም አብራችሁን ቆዩ። ወደ ማንቸስተር ዩናይትድ መረጃዎች ደግሞ ለአምራችሁ አድማጮች። ብሩኖ ፈርናንዴስ ጉዳት አሁን ይፋ ሆኗል። ተጫዋቹ ባለፈው የዌምብሌ ጨዋታ ላይ እስከ ጉዳቱ ነበር ሜዳ ላይ የቆየው ተብሎ ነው የተገለጸው። በቀይረው አስወጥቶታል ኤሪክ ቴናግ። ከጨዋታው በኋላ ደግሞ ተጫዋቹ በኢንስታግራም አካውንቱ እግሩ ታሽጎ እንግዲህ በደጋፊ እየተጠቀመ መሆኑን እግሩ ላይ ተጫዋቹ ታይቷል። ይህም በቶተናሙ ጨዋታ በነገው እንዳይደርስ ያደርገዋል ተብሎ እንደሚያመልጠው ተገልጿል። ለዩናይትድ ይሄ ጥሩ የሚባል ዜና አይደለም። ከዛ ውጭ ደግሞ በዩናይትድ የሰሞኑ ልምምድ ላይ የታየ 18 ዓመት ተጫዋች አለ። ይሄ ተጫዋች ተከላካይ ነው ተብሏል። እንግዲህ ቲሙ የተከላካይ ችግር እንዳለበት ሁላችሁ የምታውቁት ነው። ካምቦዋላ ተብሎ የሚጠራ ተጫዋች ነው። ዊሊ ካምቦዋላ ይባላል። 18 ዓመቱ ነው ብያቸዋለሁ። እና ዩናይትዶች ያለባቸውን የተከላካይ ችግር ተከትሎ ነው ተጫዋቹ ከ23 ዓመት በታች ቡድን ተጠርቶ ልምምድ እንዲሰራ የተደረገው። እንግዲህ እንደምታውቁት ኤሪክ ቴናግ ከፍተኛ የሆነ ችግር አለባቸው። በነገው ጨዋታ ላይ እንግዲህ ብዙ የዩናይትድ ደጋፊዎች መቼስ ሃሪ ማጓየር የሚሰለፍ ከሆነ በኤሪክ ቴናግ ላይ የሚደርሰውን ወቀሳ እንግዲህ አሰልጣኙ መቻል አለባቸው። ባለፈው የዩሮፓ ሊግ ጨዋታ ላይ እኔ አስቀድሜ ተናግሬ ነበር። አሁን በድጋሚ ለማንሳት አይደለም እና ጨዋታው ከመደረጉ በፊት ኤሪክ ቴናግ ሊሰሩ ከሚችሏቸው ትልቅ ስህተቶች አንዱ ይህን ተጫዋች ካሰለፉ ነው ብዬ ተናግሬ ነበር። ዩናይትድ ውጤት ሊያጣ የሚችልበት አንዱ ተጫዋች እንደሆነ ከጨዋታው በፊት በጣም ግልጽ ነበር እና ሪስኩን ቢወስዱ ይሻላል። እኔ አሰልጣኙ ትልቅ ስህተት ሰርተዋል ብዬ ነው በወቅቱ ማስበው። በእርግጥ ሉክሾ ሙሉ ፊት ላይሆን ይችላል የዛ ቀን ጨዋታ ላይ ግን የወሰዱትን ሪስክ ወስደው ከዩሮፓ ሊጉ ውጭ ከሚሆኑ ይልቅ ይህን ተጫዋች ሴንተር ባክ አድርገው ተጠቅመው ፖዚሽኖችን ቀያረው ያላቸውን ልጆች አመቻችተው መጠቀም ይችሉ ነበር። ማጓየርን በወቅቱ ቋሚ አድርጎ ከማሰለፍ ይልቅ ማለት ነው። ያውም ሲቪያ ሜዳ ላይ እንደዛ ደጋፊዎች ስቴዲየምን በሚያንቀጠቅጡበት እና የሃሪ ማጓየርን እንደዚሁ በመደናበር ደጋፊዎች አውቀው ኳስ እሱ ጋር በደረሰ ቁጥር በሚጮሁበት ስቴዲየም ቀርቶ አይደለም። እሱ ኦልትራፎርድ ላይ ራሱ በምቾት የማይጫወት ልጅ ነው እና በዛ ጨዋታ አለት ነው እንግዲህ አሰላልፉን እኔ ሃሪ ማጓየር ተሰልፎ ሳይ ለሱ በጣም የወረደ አመለካከት ኖሮኝ ሳይሆን ልጁ ጥሩ የሆነ የአእምሮ ሁኔታ ላይ አይደለም። እንደምታውቁት በጣም በራስ መተማመን ወርዷል እና ከዚህ በኋላ እንደውም ለዩናይትድ ተጫዋቹ መሰለፍ አለበት ብዬ አላስብም። ከታችኛው ዩናይትድ ቡድን ተከላካዮችን ጠርተው ቢጠቀሙና ያሏቸውን ተጫዋቾች አመቻችተው እዛው ሴንተር ባኩን ቢያስይዙ ነው የሚሻላቸው እንጂ በጣም ዋጋ ያስከፍላቸዋል ብዬ ነው ማስበው። ግን አላቅም። እኔ በነገውም ጨዋታ አሰልጣኙ ባለፈው በቅጣት ነው ያልተሰለፈው ተብሏል። ቅጣቱ ረድቶት እንዳጋጣሚ ሆኖ ዩናይትዶችንም አግዞ ነው እንጂ
عند برايتن بلجانا عند فتره يقول الدل منالبات ماغوير بنور አያጎቡም ቢየኔ መከራከር በጣም ይከብደኛል ለጨዋታ ላይ እና ይሄን ተጫዋች በነገው ጨዋታ ይመለሱታል አይመለሱትም እና ያለን ይሄን ታዳጊ ተጫዋች ግን አሁን ከዋናው ቡድን ጋር ቀላቅለው ለመመድ አሰርተውታል ተብሏል ተጫዋቹ ከሶሾ ከሚባል ክለብ ነው የፈረመው ባለፈው ሴፕቴምበር 2020 ላይ ሲያስፈርሙት 3.5 ሚሊዮን ፓውንድ ብቻ ነው ዩናይትድዎች የከፈሉበት በነገው ጨዋታ ቋሚ ሆኖ ይሰለፋል ባይባልም ግን ይሄ ሲዝን ከማለቁ በፊት ምናልባት የመጀመሪያ ጨዋታውን በዩናይትድ ማሊያ ላይ ያድርግ ይችላል ተብሎ ይታሰባል በተለይ ዩናይትድዎች ቀደም ብለው በአውሮፓ ሻምፒዮንስ ሊግ መሳተፋቸውን የሚያረጋግጡ ከሆነ ለእንደዚህ አይነት ታዳጊ ተጫዋቾች ኤሪክ ቴን ሃግ እድል ይሰጣሉ ተብሎ ይታመናል ሌላው ግን ከአሌሃንድሮ ጋርናቾ ጋር በተያዘ ከ20 አመት በታች የዓለም ዋንጫ ውድድር አለ እንደምታውቁት ይሄ ውድድር እንግዲህ ሲደረግ አርጀንቲና ተሳታፊ ናች ተጫዋቹ ወደ አርጀንቲና ብሔራዊ ቡድን እንዲቀላቀል በማሽራኑ አማካይነት ጥሪ ቀርቦለታል እና አሌሃንድሮ ጋርናቾ ኤሪክ ቴን ሃግን ተማጽኗል ተብሏል እና አሰልጣኙ ህልሙ ስለሆነ ከአርጀንቲና ታችኛው ቡድን ጋር ከ20 አመት በታች ቡድን ጋር ማሳካት የሚፈልገው ህልም ስላለው እንዲለቁትና ወደዛ ሄዶ ቶርናመንቱ ላይ እንዲሳተፍ አሰልጣኙን እንግዲህ ለምን ወጣይቋል ተብሏል ምንምላሽ እንደሚሰጡት አብረን የምንዳይ ነው የሚሆነው ከዩናይትድ ቡድን ዜና ጋር በተያዘ ያሉ መረጃዎች እነኚህ ናቸው ከክለቡ ሽያጭ ጋር በተያዘ ደግሞ አድማጮቼ ይሄ ሳምንት እንግዲህ በጣም ወሳኝ ሳምንት ነው ተብሏል እንደዚህ ያልኳችሁ 3 4 ሳምንቶችን አሳለፈን ይሄ ሆኖ በግሌዘር ቤተሰቦች ምክንያት ነው ምክንያቱም አንዴ ቢድ ቀረበ አይሆንም ማለት አሉት ሁለተኛ ዙር አቀረቡ አሉ የመጨረሻ ይሆናል ተብሎ ሁለተኛ ዙር ጥያቄም አቀረቡ ገዢዎች ይሄም አይሆንም አሉ አንሶናል ነው ሚሉት እነሱ የሚፈልጉት ወደ 7 ቢሊዮን የአሜሪካ ዶላር ነው እንደምታውቁት አሁን ቀረበ የተባለው በሂሳብ ደግሞ ወደ 6 ቢሊዮን ነው የአሜሪካ ዶላር ነው ያልኳችሁ የሚጠጋ ገንዘብ ነው የቀረበላችሁ የተባለው ይሄም በቂ ነው ብለው አልተናገሩም በዚህ ምክንያት እንግዲህ አቀረቡ ሌላው ሶስተኛ ዙር ጥያቄ ብለው እስከ አፕሪል 28 ነው ቀነ ገደብ ያስቀመጡላቸው ዛሬ አፕሪል 26 ነው እንደምታውቁት ስለዚህ ሁለት ቀን አለ ማለት ነው ለዛ ነው ይሄ ሳምንት በጣም ለዩናይትድ ወሳኝ ነው የተባለው አላቀም ከዚህ በኋላ አይተው ደግሞ ቢዱን ሶስተኛ ዙር ጥያቄ ብለው እንደዚሁ አሚን አራተኛ ዙር ጥያቄ ብለው እንደዚሁ ሊያረዝሙት ይችላሉ ማለት ነውና ያሉትን መረጃዎች ብቻ ነው እኔ ወደ እናንተ ላደርስ የምችለው ከሚታመኑ የዜና ምንጮች ሰብስቤ ማለት ነውና ይሄ ሳምንት በጣም ለዩናይትድ ሽያጭ በጣም ወሳኝ ነው ይሄን እርግጠኛ ሆኜ መናገር ይችላሉ አድማጮቼና ምንድን ነው አሁን ከቼልሲ ሽያጭ ጋር ሊለየው የሚችለው ይሆንላችሁ ቼልሲ ሲሸጥ ለመጨረሻ ዙር የቀረቡት 3 ወይም 4 ተሳታፊዎች የመጨረሻ ዙር ጥያቄያቸውን ሲያቀርቡ ኤክስክሉሲቭ የሆነ ተኳድ አድርጓል ይሄ ንግግራቸው ኦልሞስት አንድ ሳምንት ከዛ በላይ ነው የፈጀው ዩናይትድ ጋር ግን ያ ነገር ላይ ሆነ ይችላል ተብሏል ኦሬዲ አሁን ክለቡን ለመሸጥ በጣም ጥልቅ የሆኑ በጣም ዲቴል የሆኑ የክለቡን ጉዳዮች በጥልቀት ተነጋግረው ጨርሰዋል ገዢዎች በተለይ ኳታርና ራትክሪፍ ግሩፖች ማለት ነው ሁለቱ ዩናይትድን ጠቅልለው ለመግዛት ጥያቄ ያቀረቡ 100% ሁለት ቢደሮች ስለሆኑ ማለት ነው እና ኤክስክሉሲቭ የሚባል ንግግር አይኖርም ተብሎ ነው የሚታሰበው ቤን ጃኮብስም ይሄን ገልጾታል ሶስተኛ ዙር ጥያቄ ከቀረበ ምናልባት የመጨረሻ ነው ሊሆን የሚችለው ከዛ በኋላ ዩናይትድን ለመሸጥ ፕሮሰሱ ይሄን ያህል ወሰብሰብ አይደለም ወይንም ጊዜ አይወስድም ለማለት ነው እና ቶሎ ሊከወን ይችላል ሶስተኛ ዙር ጥያቄ እንደ ፋብሪሶ ሮማኖም ገለጻ ከሆነ የኳታር ግሩፖች እንደማያቀርቡ ተረጋግጧል ያቀርባሉ ሶስተኛውን ዙር ጥያቄ ዛሬም ሊሆን ይችላል ነገም ሊሆን ይችላል ወይ በ28 ዴድላይኑም ቀን ሊሆን ይችላል እሱ አይታወቅም ግን ከሁለተኛው ዙር አሻሽሎ ያቀርባሉ ይሄ ተረጋግጠ ነው ሌላው ከኳታሮች የሚሰማው መረጃ ምንድነው እርግጠኞች ናቸው ክለቡን እንደሚገዙት የተሻለ ቢድ እንደማያቀርቡ በጣም እርግጠኞች ናቸው ተብሎም ተገልጿል ሌላው ለኳታራውያን መልካም የሆነው ዜና ደግሞ የነራት ክሊፍ ግሩፕ የኢኒዮስ ተቋሙ ዩናይትድ ለመግዛት ጥያቄ ያቀረበው ግሩፕ አሁን ወደ ተስፋ መቁረጥ ሄደዋል ተብሏል በተለይ ሁለተኛው ዙር ጥያቄ ላይ ወደ ሶስተኛ ዙር ቢድ እንደሚሄድ ሲያስቡ ኳታሮች የተሻለ ነገር እንደሚያቀርቡ ያውቃሉ
እነሱ ደግሞ ታቃላችሁ እንደ ድርጅት ነው ኳታሮች አላማ ይሄ በቢዝነሱ ሳይሆን በራሳቸው ኢሜጅ ላይ መስራት ነው እነሱ የሚፈልጉት ራሳቸውን ፕሮሞት ላይ ያደርጉ ነው የሚፈልጉት እኚህኛው ደግሞ ቢዝነስ እንደሚሰሩበት ዩናይትድን ምንም ጥያቄ የለውም ምንም እንኳን ደጋፊ ቢሆኑም እና ሶስተኛው ዙር ላይ በራስ መተማመናቸው ትንሽ ወርዷል ይሄ ማለት ጥያቄ ያቀርቡ ማለት አይደለም ሁለቱም ጥያቄ ያቀርባሉ ግን አውት ቢድ ሊደረጉ እንደሚችሉ የኢኒዮስ ግሩፕ ሰዎች ያስባሉ ነራት ክሊፍ ተብሎ ነው የተነገረው አንዳንዶች እንደውም አሮሮጭ ይያሉ ሁሉ ይገልጿቸዋል ይሄን ቤን ጃኮብስ በጣም በዝርዝር ተናግሮታል እና የራት ክሊፍ ግሩፕ በርግጥ ከኳታሮች ጋር ተፎካክሮ ዩናይትድን ሊገዛ ሳይሆን ኳታሮች ይበልጥ የተሻለ ሂሳብ እንዲያቀርቡ ግሌዘሮች እንደመሳሪያ እየተጠቀሙባቸው ያለ ነው የሚመስለው ብሎ ነው እሱ የገለጸው ማለት ነው ክለቡን ሽያጭ በተመለከተ አድማጮች አፕሪል 28 የመጨረሻ ዴድላይን ነው አፕሪል 28 ጥያቄዎች ከቀረቡ በኋላ ደግሞ የሚገመገሙባቸው የተወሰኑ ቀናቶች ይኖራሉ ጥያቄ እርግጥ ነው ሁላችሁም እንደምታውቁት ማለት ነው ጥያቄው ቀረበ የስ ኦር ኖ አይደለም ይባለው 1 2 3 ቀን ምናልባት ሳምንት ሊሆን ይችላል ከዛ በኋላ አይቶ ነው እንግዲህ ምላሽ የሚሰጡት በዚህ ምላሻቸው ላይ ምንም ነገር ሊከሰት ይችላል ኦልሞስት 100% ከተመቻቸው ተቀብለው በሚፈልጉት ሂሳብ ልክ ከሆነ ዩናይትድን ወዲያው አሳልፈው ሊሸጡትና ወደ ቀጣይ የርክክብና ያንዳንድ ነገር ለውጦችን ሊያደርጉ ይችላል በጣም ያነሰ ከሆነባቸውና እነሱ በሚፈልጉት ደረጃ ካልሆነ ደግሞ ዩናይትድ የመሸጥ ድሉ በጣም ጠባብ ይሆናል ከዛ በኋላ ተብሎ ነው የሚታሰበው አራተኛ ዙር ጥያቄ የሚኖር አይመስልም አሁን ባለው ወቅታዊ ሁኔታ ይሄ መጨረሻ ምናልባት ጥያቄ ሊሆን እንደሚችል ነው በርካቶች እየዘገቡ ያሉት ግን የትኛውንም ውሳኔ ግሌዘሮች ሊወስኑ ይችላሉ እርግጠኛ መሆን የምንችለው አሁን የግሌዘር ቤተሰቦች ተጨማሪ ፈንድ ካላገኙ ወይ ተጨማሪ የሆነ ሼር ገዝቶ የሚመጣላቸው በተወሰነ ፐርሰንት ክለቡን ለመውሰድ የሚያግዛቸው ካሌለ በዩናይትድ ቤት ለመቀጠል የሚያስችላቸው ግን ምንም አይነት አቅም የለም ይሄን 100% እርግጠኛ መሆን ትችላላችሁ ስለዚህ ወይ ኢንቨስተሮችን ይስባሉ ወይ የሆነ የባንክ ብድር ሊወስዱ ይችላሉ ይሄን ማድረግ የማይችሉ ከሆነ ደግሞ ክለቡን ሙሉ ለሙሉ ይሸጡታል ተብሎ ነው በርግጥ የሚጠበቀው ነገር ግን ዩናይትድ ቤት የሆነ ለውጥ እንደሚመጣ በርግጠኝነት መናገር ትችላላችሁ ወይ በከፊል መሸጥ ሊሆን ይችላል አለም ለሙሉ ደግሞ ሙሉ ለሙሉ ክለቡን መሸጥ ይሆናል ተብሎ የሚጠበቀው ይሄ ነው ማለት ነው እንግዲህ ቀጣይ የሚሆነውን ደግሞ አብረን የምናየው ነው የሚሆነው ዩናይትድ ጋር በተያዘ የመጨረሻ የቅድመ ዝውውር መረጃ ሆኖ ላድርሳችሁ ይሄን ከአጥቂ ዝውውር ጋር በተያዘ ትላንት ኢቫን ፈርጉሰን በብራይተን አዲስ ኮንትራክት መፈረሙ እርግጥ ሆኗል ስለዚህ የዩናይትድ ደጋፊዎች ከዝውውር ጋር በተያዘ በተለይ በአጥቂ መስመር ይሄ ተጫዋች ይመጣል የሚለው ተስፋቸውን ሬስት ኢን ፒስ ለትሎት ይገባል ማለት ነው ከዚህ በኋላ የዝውውር መስኮቱም ሲከፈት የተጫዋች ወደ ዩናይትድ ይመጣል የሚለው ወሬ ኦልሞስት ሴንስ አይሰጥም ማለት ነው ምክንያቱም ብራይተኖች አዲስ ኮንትራክት ሰጥተውታል ስለዚህ ተጫዋቹ ፈርሟል ይፋ ሆኗል ወደ ሌሎች ክለቦች የሚሄድ ድሉ ኦልሞስት የሞተ ነው ምንም እንኳን ዩናይትድን ቢደግፍም ወደ ዩናይትድ መምጣት ቢፈልግም ልጁ ይሄ አንድ ዜና ነው ሌላው ወደ ኦስሜህን የሚወስዳችሁን መረጃ ነው ማድረሳችሁ ትላንት በጣም ብዙ ዜና ወጥቷል ይሄን ተጫዋች በተመለከተ በነገራችሁ ላይ በየቀኑ ነው አዳዲስ መረጃ የሚወጣው ቪክተር ኦስሜህን ናፖሊን መልቀቁ በደንብ አሁን እየበሰለ እየተረጋገጠ መጥቷል የመጨረሻ ሲዝኑ ነው የሚመስለው ኦስሜህን ለምንድነው የመጨረሻ ሲዝኑ የሚሆነው አንድ የሚፈልገውን የሴሪያ ዋንጫ ኦልሞስት ከናፖሊ ጋር ተጫዋቹ ሊያሳካ ከጫፍ ደርሷል ምንም አልቀረውም በተጫዋቹ በፍቅር ነው ናፖሊን ሊለያይ የሚችለው ሁለተኛ ናፖሊዎች ከተጫዋቹ ማክሲመም የሚፈልጉትን የሽያጭ ገንዘብ የሚያገኙት በቀጣይ ክረምት ላይ እንደሆነ አውቀዋል ምክንያቱም ተጫዋቹ የብቃቱ ጫፍ ላይ ስለሚገኝ በደንብ ስለጎለበት እድሜው 24 ነው ተጫዋቹ በናፖሊ 150 ሚሊዮን ፓውንድ የፓውንድ አይደለም በርግጥ ዩሮ 150 ሚሊዮን ዩሮ ወደ ፓውንድ ከቀየር ነው 133 ሚሊዮን ፓውንድ ነው ይሄን ዋጋ ለጥፎበታል እና ትልልቅ ክለቦች ነው የሚፈልጉት አቅም ያላቸው ክለቦች ናቸው በተጫዋቹ ዝውውር ላይ ፍላጎት ያላቸው ስለዚህ ኔፕልስን መልቀቁ የሚቀር አይሆንም ማለት ነው ልጁ ምንም እንኳን በተባለው ዋጋ ባይሸጥም ማለት ነው አትሊስት
100 ሚሊዮን ፓውንድ ተጫዋቹ ሊያወጣ ይችላል። በሴሪያው 21 ጎሎችን አስቆጥሯል እና የሴሪያው ከፍተኛ ጎል አስቆጣሪ ነው። ሶስት ክለቦች በተለይ በዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። አንዱ ዩናይትድ ነው እንደምታውቁት፣ ሁለተኛው ባየር ሙኒክ ነው። ያጥቂ ችግር ያለባቸው ቲሞች ናቸው እነኚህ። ኬላን ምባፔ ካለፈው የዘወር መስኮት ጀምሮ ፒኤስጂዎችን አጥቂ አስፈርሙልኝ ሲላቸው ቆይቷል። ሎቫንዶቭስኪ ለማስፈረም ከፍተኛ ጥረት አድርጓል፣ ተሳካላቸውም። ስለዚህ ክረምት አጥቂ ዘጠኝ ቁጥር አጥቂ የሚያስፈርሙበት ክረምት ነው እና እነኚህ ሶስት ትልልቅ ክለቦች የቼልሲን ጉዳይ ወደ ጎን ትተን እንኳን ካለባቸው የኤፍኤፍፒ ህጉ ጋር መጣጣም ችግር ምክንያት ይህን ያህል ገንዘብ ደፍረው አውጥተው ተጫዋቹን ያስፈርማሉ ተብሎ ስለማይጠበቅ ማለት ነው እና የዚህን ተጫዋች ፊርማ ለማግኘት ሶስት ክለቦች አሁን በደንብ ፉክክር ውስጥ ያሉ፣ አቅሙም ያላቸው ናቸው። ፒኤስጂዎች ግን ከሁለቱ ክለቦች የተሻለ ገፍተው ሄደዋል። ለምንድን ነው የሄዱት? ካምፖስና የቪክተር ኦስሜሄን ወኪሉ የሆነው በጣም ይግባባሉ ነው የተባለው። እንግዲህ በዝውውሮች በሌሎችም ነገሮች ያው ከእግር ኳሱ ጋር በተያዘ ካሌንዳ ተብሎ ነው የሚጠራው ወኪሉ፣ ቀደም ብሎ ትውውቃላቸው። ስለዚህ ሁል ጊዜም በኦስሜሄን ዝውውር ዙሪያ ያወራሉ። ፒኤስጂዎች ከተጫዋቹ ኮንትራት ደሞዝም ጋር በተያዘ ቀደም ብሎ አንዳንድ ጉዳዮችን ለማጠናቀቅ ነው ጥረት እያደረጉ ያሉት እና ትላንት ከጫፍ ደርሰዋል የሚል ሪፖርት ወጣ። በተጫዋቹ ደሞዝ ዙሪያ እንደዚሁም በናፖሊዎች በሚፈልጉት የዝውውር ሂሳብ ዙሪያ ፒኤስጂዎች ለመክፈል ፈቃደኛ እንደሆኑ ተነግሮ ማለት ነው። በኋላ ላይ ግን የሚታመኑ የዜና ምንጮች ምንድን ነው ያሉት? ተጫዋቹ የራሱ የሆነ ፕሪፈረንስ አለው፣ አንድ ሁለት ሶስት ብሎ ያስቀመጠው ፕሪፈረንስ አለ ነው የተባለው። እሱ ምንድን ነው? የመጀመሪያ የተጫዋቹ ምርጫ የሚሆነው ወደ ፕሪሚየር ሊግ ሄዶ መጫወት ነው። ይህን በግልጽ አስቀምጦታል ኦስሜሄን ተብሏል። ከዚህ በፊት በሊግ ዋን በፈረንሳይ ተጫውቶ ያውቃል። ወደ ፒኤስጂ ተመልሶ በሊግ ዋን መጫወት የእሱ ህልም አይደለም ነው የተባለው። ይህን ዜና የምንሰማ ከሆነ በተለይ ለዩናይትድ ደጋፊዎች በጣም ጥሩ ዜና ይመስላል። ዩናይትዶች በእርግጥ ክለቡን በመሸጥ ሂደት ላይ ናቸው። በቶሎ ምናልባት የዩናይትድ ባለቤት ከታወቀ በኦስሜሄን ዝውውር ሊንቀሳቀሱ ይችላሉ። የኬንን ጉዳይ ተው ማለት ነው፣ ኦስሜሄንም መጠበቁ አይቀርም እና ለፕሪሚየር ሊጉ ቅድሚያ ይሰጣል ተብሏል። ከፕሪሚየር ሊጉ ውጭ ደግሞ ሁለተኛ የሚመርጠው ለባየር ሙኒክ መጫወት ነው ተብሏል በቅደም ተከተል። ምክንያቱም ፍቅረኛው የሙኒክ ነዋሪ ነች ነው የተባለው። ጀርመናዊም ሳትሆን አቀርም። ስለዚህ እሱ ወደዛ አምርቶ ለሙኒክ ቢጫወት ደስተኛ ትሆናለች ተብሎ ተነግሯል። እሱ ግን በሁለተኝነት ነው ያስቀምጠው ማለት ነው ሙኒክን። ሶስተኛ አማራጩ የሆነው ነው ፒኤስጂ አሁን ለተጫዋቹ ለመክፈል ደሞዙን እንዲሁም የተጠየቀውን ሂሳብ ለመስጠት በካምፖስ አማካኝነት ተቃረበ ተብሎ ፒኤስጂ የተወራው ማለት ነው። ስለዚህ አሁን ምንም አይነት ውሳኔ አይወስንም ተጫዋቹ፣ ሲዝኑ እስኪያልቅ ይጠብቃል። ከዛ ውጭ ደግሞ ዩናይትዶች ምን ያህል ገፍተው ተጫዋቹን ለማስፈረም እንደሚሄዱ ያያል። እንዲሁም ቼልሲዎች አሉ፣ ምናልባት በርካታ ተጫዋቾችን ከሸጡ የማስፈረም እድሉ ሊኖራቸው ይችላል፣ ወሳኝ የሆነ ዘጠኝ ቁጥር አጥቂ ተጫዋች ስለሚፈልጉ ማለት ነው። ስለዚህ በኦስሜሄን ዝውውር ዙሪያ ያለው ወቅታዊ ሁኔታ ይሄ ነው ማለት ነው እና የእንግሊዝ ክለቦች በደንብ አድቫንቴጅ አላቸው ተጫዋቹን ለማስፈርም። በተለይ ሊቨርፑሎች አጥቂ አይፈልጉም፣ ብዙ የአጥቂ ስቶክ አላቸው። ሲቲዎች ሀላንድ አላቸው፣ አጥቂ አይፈልጉም። ምናልባት አርሰናሎች ጄሱስ አላቸው። የተለየ ውሳኔ ወስነው በዚህ ያህል ገንዘብ ኦስሜሄንን ለማስፈርም ደፍረው ቢጠይቃሉ ተብሎ አይታሰብም። ዩናይትድ ደግሞ በአዲስ ባለቤት እጅ የሚገባ ከሆነ የተሻለ አቅምና ገንዘብ ይኖረዋል። ቼልሲዎች ተጫዋቾችን ከሸጡ ኦስሜሄንን የማምጣት ይበልጥ የተሻለ እድል ይኖራቸዋል። በዚህ መልኩ ነው የተጫዋቹ ወቅታዊ ዝውውር ሁኔታ ያለው ማለት ነው። አድማጮች፣ አሁንም ዜናዎች ይቀጥላሉ። ቀጣይ ስመለስ ወደ አርሰናል መረጃዎች ነው የምናልፈው። አሁንም አብራችሁኝ ሁኑ። አርሰናል መረጃዎች አለፍኩ። አድማጮች፣ ከቅድመ ዝውውር ጋር በተያያዘ መረጃዎችን ላድርሳችሁ። ከአርሰናል ጋር የተያዘው የመጀመሪያ መረጃ የባሎጉን ጉዳይ ነው። ይሄ ተጫዋች አርሰናልን መልቀቁ የሚቀር አይመስልም። ክረምት ላይ አርቢ ሌብዚክ ፈላጊ ሆኖ ተቀላቅሎ ነበረ፣ ግን አርሰናሎች 35 ሚሊዮን ፓውንድ ሂሳብ ከለጠፉ በኋላ
ويم 4 مليون يورو يمشيش واقع لطفو بليبزيشوش كتجواش وزوور فوقكر راسا چون تاقللوال سيل بسكاي سپورت زقبوال بتجواش وباوسط تساتونو لرميس بزيش هزن بتعام دنك يهونه يوسط جيزي ياسال فيالو اسراس مت غولاسكوترو بليغوان كفتن ياب غولاسكوتاري هونو لما تناقك يتفوقا كرانو يالو نا بزوك لبوش يتكتاتلو تندهوني توقال كتاليان زو فرنساي بندزيوم سبين بندزيوم جرمن بزوك لبوش نو يفلقو تنجليز انكوان بركاتا كلبوش تجواشو لماس فرم يادنو تنو يالو نا ارسنال رو دغنزة باقينتو يميشات او تجواشي مثلا كرم تلاي بزوف اللاقيالو تجواشو كزوجي من فنيوشو بكتاي سيزن تيماچو لمات اناكر تچماري بغبي يمياگنيوبت اينه تچواچي مسلل ورزا تچواچو بوست تسطو مهيدو منهال ارسنالن اند تکمو نو مايت يچالنو سلازي عربي ليبزيشوچ گن يتچواچو واگا كالقنسه بقر كزي بوالا تچواچو لماسفرم تفلاغوت يلن بلو فلاغوتاچون انستوال سيل اسكاي سبورتس زگبوال هيتچواچ يمشيت كهونه دمو بارتيتا ادقي ماسفرماچو ارسنال يميقر ايمسلم طرو ادقي يمطالو تبلو يتاسبال بسو شياچ كمن ياغنيوت كنزب لاي چماري ادرغونا بزو ادقيوچن يايو نو تبلو تورتوال دمتاقوت كجيسوس يتليي بروفايل يالو بتلي بقومت غزف ميل هي تراديشنال اينت استراكشر استرايكر مالتنو اي مين ازاچ بوكس وست يميقوي لكن هاريكين عينت تقرش يهونا عادكي فلقا الارسنال نو يتبالو برغت جيسوس بطام وركريتو كفتيانو دم تاقوت بطلق اتمتو يجعوتال ببودن انقسكاسيو سبريس بمادرقوست ايدك مينو لجونا ارسيتي فلقو غن ازاج پيناليتي بوكسوست بچاكو يتو بطام كلينيكالي ميهونا عادكي نو يفلقو لكن دا حالان دايلت كواسوچن مجرسي ميشلو مالتنو نا بقومتو غزفيا لف فيزيكالو بدم strong yihona atki gabeyon yaye yasese no yallo samonun ye only watkins sam arsenal gar tenesto mereja adirshachawlo armache betelay marfenyochin tichawach lemasferrem tiyake endemiyaqarbo andand tichawachochachon hulu la aston villa eske zowuru akal argo lemaqrab indetezegaju mereja adirshachawlo 27 amto no watkins ahonum yaganyew be aston villa 75000 pound demoz no በጁን 2005 ኮንትራክቱ ያበቃል ኡናይ ኢምሬ ከመጣ በኋላ የዚህን ተጫዋች የእግር ኳስ ህይወት ባንዴ ነው የቀየሩትና በጣም ምርጡ ፎርሙላ ነው የሚገኘው ይሄ ዜና እስከተሰራበት ጊዜ ድረስ በ11 የፕሪሚየር ሊግ ጎሎችን በማስቆጠር በ2023 ተጫዋቹ ብዙ ጎል ካስቆጠረ 2023 ከገባ በኋላ ቀዳሚ መሆን ችሏል በ12 የፕሪሚየር ሊግ ጨዋታ 11 ጎሎችን ነው ማስቆጠር የቻለው ያለፉትን ጨዋታዎች ማለት ነው እና ምን ያህል ምርጥ ፎርም ላይ እንደሚገኝ ይሄ አመላካች ነው እና ፋብሪሶ ሮማኖ በዚህ ተጫዋች አርሰናል በዘወር ጭምጭምታን አስመልክቶ ጥያቄ ተጠይቆ እንደዚህ ሲል ምላሹን ሰጥቷል ለኮት ኦፍ ሳይድ ብዙ ጊዜ እንደሚያብራራ ይታወቃል አርሰናል ደጋፊዎች ስለ ኦሊ ዋትኪንስ ዘገባዎች በውስጥ ጠይቃችሁኛል ሲል ምላሹን ይሰጣል ከየትኛውም ክለብ ጋር በዚህ ደረጃ ተጫዋቹ በአርሰናል በሰዎች ጋር ወደዛ ለመሄድ እየተነጋገረ ነው የሚል መረጃ የለኝም ብሏል በርግጥ እሱ በጣም ጥሩ እየሰራ ነው እና ትኩረቱ በቪላ ላይ ብቻ ነው በዚህ ሰዓት ብሏል በርግጥ ትልልቆቹ 6 ክለቦች ለአንዱ የመጫወት አቅም እንዳለው ተጫዋቹ በደንብ አሳይቷል ስለዚህ ለአርሰናል በደንብ የመጫወት አቅም እንዳለው ግልጽ ነው ተጫዋቹ ደረጃውን የማሳደግ ብቃት እንዳለውም ከዚህ በላይ እርግጠኛ ነኝ ብሏል ነገር ግን የቪላ ፕሮጀክትም እንደዚሁ ከፍተኛ ፕሮጀክት ነው ሲል ነው ቪላን እንግዲህ ትልቅ ፕሮጀክት ከኡናይ ኤምሪ ጋር እንደያዘ ፋብሪሶ ሮማኖ የገለጸው ግን ቪላም እንደዚሁ ተጫዋቹን አዲስ ኮንትራክት አስፈርሞት በኡናይ ኤምሪ ስር በክለቡ እንዲቆይ ሊያደርገው ይችላል ሲል ፋብሪሶ ሮማኖ አሁን እንደሚወራው ጋዜጦች እንደሚያወሩት በጣም አድቫንስድ የሆነ የዋትኪንስ አርሰናል ዘወር ጉዳይ እንደሌለ መረጃው እንደሌለው ተናግሮ በዚህ በልኩ ምላሽ ሰጥቶበታል ማለት ነው ሄሎ ስሙ ከአርሰናል ጋር በደንብ የተያዘ የመጣ ተጫዋች በተለይ ሲዝኑ ሊጠናቀቅ መሆኑን ተከትሎ ተጫዋቹም ኮንትራክቱ ሊያበቃ
مهونون تكتلو بكريستال بالاس يا ويلفريد زها قداي بدم بيتنسان وهون يلو بزو كلبو تشينن لجي فلقو تال فريجنت نو ميهونو غن كلا لا يهونم وجعو بكونتراتو بفيرما كفيال تايك إشلال زها بارسنال بدم برو وطب كمي فلقو تجوالشو بسامنت يمياغينيو دموز متو سلاسا شيباوند نو ناب هيدموز اكسپاير ميدرگو دمو قطع كرمت لينو متو سلاسا شي بكريستال بالاساكم تلك انه دقن زبنو دمو تاكو تلنا هي ولو سيت انا كغن دموزون عشاشلو موساد ميفلقو هي يا فيرماك في يامي بالون نگر بتهلی فریجنت شونو تاچ آشوش چون کلا بچ دی فیرما کفیا بزگزایش هات و آشوم من دنوم میاد رگود دموزون بدم بارگو کفارگوی ساتالو بز یا کسوت ال مالتنو انا لزهم ماون یا نگر یک ارب اللتنو تبلوال دی فیرما ون کفیا بدموزو کفتن یانت یا کسال مالتنو انا ارسنالوش کولت شیاس رات اینجا برونو تاچ آشونی فلگود آرچیتان کوان ارسنالن که از بوهلا لماس فرمت رتا درگون بر بترگا گامی سمو کارسنال گر تایزو سی ورا بر نا یا بوکایو ساکت رو کفر بوهنی شلال تاچ اوچو یا مچ اوت ادل میاگی کونه گل ادل وچن مفتر روی کرمی تک ارانی بودن تکلاکی اوچنی مارو بشاک مالو بتام رو یا کنی کنفی مسمر آت کینو زها کریستال پالاسوچ ادیسون کنتراتن دی فرمولا چوانا کربولتی توالو هولت متوشی پاوندنو نه یکلبو ریکارد تکفای لیادر گوتلو فکرینیانه بروگن تزها اسکاه درسم لاشال ستاچوم تبرال لبون دشفته گلیس آنوم که آتوم پالاسوچ با اروپا و دروشلای ایسات فلو ایسات فوم میلون مایتی فلگالنو دیتبالو برگت ایمچ ارشو سیزن اندونه دیوسنانو میمسلوتش آچو لزامنو بزوق لبوچ زهال لمس فرم کودی واسف صفو یالوت آرسنال انجام رو سلاسه متونو گن کفیتوی میچاوت با چاو سوستارت رو آماده اندالو اننی کلابوچی را دالو سلزی چلسی پاریس انجام بند دزیوم روما مارسین مرفنیوچی تچ آچو فلگی هوروال که سعودی عربی هولو سایگر آل ایتهادوچ لاتچ آچو زد این میلیون پوند آمده ایر موزنو یا گر بولت گن ریجکت هر گوال تبلوال زها بزیسات و دزامم برای فلگم انگلیزان اروپا نو مکویت میفلگو بتهی با اروپا شامپیونز لیگ تچ آچوی میچود هلما لوت تبلوال سلزی اروپا شامپیونز لیگ کنسیدر میادرگ کهونه نو گری لارسنال بتهم تچ آچونی ماس فرمت رو دل آلاش چو تبلو مرفنیو چویه تنگره یمی گنجو almost تساعت فیم گونه چون آرسنالوچ سلار رگاگد و مالت نو کبندس لیگا و بایر مونیک نه دورتمند هولو سعی کردن تا چون یمی فلگود سلزی فوق کروک الله لادلم مالت نو اونا کوچم تا چون لمس فرم فوق کروست مجبورت چو یه تنه گربی هنم گریم میت ایک او سام تای دموز کفتن یامو هنون تکتلو بزو کلا وچ که تا چون زو ور فوق کری یه ششون و تبلوال انگری هولت متوشی پوند لارسنال بتام کباد میبالد دلم ل بکه اوسا کام کن بگر وایس فرم مثال تبلو می تبگ او دموز کنترات یسوس متوشی پوند نو آرسنال بیت آهنم که ولش متوشی پوند بالای دموز میگن یوتا چو آچوچ سلالو زها و دارسنال یه میهد نه با اروپا شامپیونز لیگ یه مچ آت هلمون یه مساکت دل آلو تبلو کتایسیز لای که ودی هویت زگبنو یالو وده گراوان بیک مرجادگم و لوسادا شوارم اجوا شبرگت هیزینا سوست کلا وچن یمی ملکت نو آرسنالن بیچارلم لیورپولن اندیهم بیرایسرنی ملکتال تاچ آشو ملکا کنده میفلگ نه وسایل ون بکر بندم میاساوک یه تبکانو یالو مونیک بیت که فرمه گنا سیزن آل دفرم گنا سیزن ولال لکم تاچ آشو مچ آوت بندم میفلگ بگل تناغرال وکیلو بکاتای کلبو زورایی سران ویالو بابایر مونیک بندم مایکوی لکلبو یساوکال تبلو یه تطبقانو یه میگنیو سیزنوس کی تناغک بچانو تچ آچو یه میتبقاو نه کلبو لامک ایار تسانارتوال بتهلو دنگلیز یه میاد آبتدل بدم به وسفاتال لزانو سمو که آرسنال لیبرپول دیوم که یونایتد گاری یه تیزرلو بکربو کالمت یک ساتونو برتلانت نه بدم بسفات تزاورو لیه کالمت یک که کلبو لیلک سلامیچل بتوانی تا
ጠይቀውት እንደዚህ ብለዋል በጣበቃለው ሲዝኑ እስኪጠናቀቅ ነው ያለው በርግጥ አሁን ለመመድ ያደረኩ ነው ያለው ቱሌ ለመመድ ነው ብለዋል የመጫወት በደል አይሰጠኝም ለማለት ነው በትልቅ ደረጃ መጫወት ፈልጋለሁ ነው የሚለው በትልቅ ደረጃ ለርጅም አመት መጫወት ምኞቴ ነው ነው እሱ የሚለው በርግጥ አሁን ብዙ ጊዜ ለመመድ ላይ ነው የማሳልፈው ያ ሁኔታ ግን ቀጣይ ሲዝን ላይ መቀየር ይኖርበታል ወይም ይቀየራል ሲል ነው የሚናገረው ምክንያቱም በየሳምንቱ መጫወት ፈልጋለሁ ነው የሚለው እና ከሳምንት ሳምንት መጫወት ፈልጋለሁ ከክለቡ ሰዎች ጋር በዚህ ጉዳይ እስካሁን ቁጭ ብዬ አልተነጋገርኩም ይላል ግን ታግሼ ተጠብቀያለሁ አሁንም ተጠብቃለሁ ነው የሚለው ከዛ ምን እንደሚሆን አያለሁኝ ሲዝኑ ሲያልቅ የሚል አስተያየቱን ሰጥቷል ያው አጫውቶኝ ያለበለዚያ ለውጥ ማይኖር ከሆነ ለቃለሁ የሚል አይነት መልእክት ያለው ቃለም ጥይቅ ነው ማለት ነው ተጫዋቹ የሰጠው እና በርግጥ ወደ ክለቡ ስመጣ የመጫወት ዕድል አገኛለሁ ብዬ ተጠብቄ ነበር ግን እንዳሰብኩት አልሆነም በመጀመሪያዎቹ ሳምንታት በርግጥ ለመመድ ሰሰራ ሁሉ የነጥብ ይሄ ኮምፒቲቲቭ የሆነ ጨዋታ ማድረግ ነው የመሰለኝ በወቅቱ ለመመድ ሰሰራ ነው ያለው ምክንያቱም በባየር ሙኒክ በጣም ትልልቅ ኳሊቲ ያላቸው ተጫዋቾች አሉ ስለዚህ ለመመድ ሳይቀር ሁሉ የነጥብ ጨዋታ ነው የሚመስለው ምክንያቱም ሙኒክ በአውሮፓ ካሉ ቶፕ ክለቦች መካከል አንደኛው ነው ግን ያ የመላ መጀልኩት ወቅትና ጊዜ አሁን አልፏል ነው የሚለውና አሁን ምርጥ ብቃቴ ላይ ነው የምገኘው መሰለፍ የሚያስችለኝን ብቃትና ፊትነስ አግኝቻለሁ ክለቡንም እንዲሁም ሊጉንም ለምጃለሁ ስለዚህ የመጫወት ዕድል ሊሰጠኝ ይገባል አሁን በሚል ተጫዋቹ በእንደዚህ መልኩ ቶን ያለው አስተያየት ነው ማለት ነው የሰጠውና ግራቫንበርክ የመጨረሻው ነው የሚመስለው አሁን እንደነገግሩ እንደመረጃዎችን ስናይ ወኪሉም እየተንቀሳቀሰ እንዳለበት ሁኔታ ስናይ ማለት ነው ቀጣይ ክረምት ላይ ብዙ ክለቦች ይፈልጉታል አርሰናል ሊቨርፑል አለም ደሞ ማን ዩናይትድ ወዴት ይሄዳል እሱን አብረን የምናየ ነው የሚሆነው ነውቼ ቀጥሏል አድማጮቼ የሊቨርፑልን መረጃ በዚሁ የመጨረሻ አድርጌ ላድረሳችሁና ክሎፕ እስካሁን ድረስ ክለቡ እንደምታውቁት ስፖርቲንግ ዳይሬክተር አልቀጠረም በነገራችሁ ላይ እንደሚሰናበቱ ከወዲሁ ታውቋል የሊቨርፑል ስፖርቲንግ ዳይሬክተር ስለዚህ ክለቡ ቅጥሩን ይፈጽማል በቅርቡ ሲሉ ክሎፕ አስተያየታቸውን ዘንተዋል ማለት ነው ከክረምቱ የዝውውር መስኮት መከፈት ቀደም ብሎ ተጫዋች ከማስፈረማቸው ከመንቀሳቀሳቸው በፊት ሊቨርፑሎች ስፖርቲንግ ዳይሬክተር ያስፈልጋቸዋል ማ እንደሚይዝ ክለቡን በስፖርቲንግ ዳይሬክተርነት ግን የሰጡት አስተያየት የለም ከዛ ውጭ ቀጣይ ክረምት ላይ እንግዲህ ቀያዮቹ የሚፈጽሙት ክለቡን ለማሻሻል የሚያዘዋውሯቸው ተጫዋቾች ይጠበቃሉ ብዙ ዝውውር ሊፈጽሙ ይችላሉ ሚድፊልድ ቦታ ላይ እንኳን 2-3 ነው የተባለው በድምሩ ግን 5 የተለያዩ ተጫዋቾችን የማስፈረም እድል አላቸው ተብሎ ተነግሯል የሚለቁ ተጫዋቾች አሉ ከክለቡ በተለይ ተከላካይ ክፍሉ ማጠናከር እንደሚፈልጉ ነው አሁን የወጡ ሪፖርቶች እየጠቆሙ ያሉት እና ቡድኑ በመከላከል ደረጃ በተለይ በጣም ተጋልጧል በዚህ ሲዝን መጥፎ ጊዜ እንዲያሳልፉ ሊቨርፑሎች ከሆኑበት ምክንያት አንዱ የተከላካዮች ጉዳት እና የሚቆጠርባቸው ጎሎች መብዛት ነው እና የፊት መስመር ላይ ከወገብ በላይ ሊቨርፑል ችግር የለበትም ከአማካዩ በላይ ማለት ነው ክንፍ ላይ ወይም አጥቂ መስመር ላይ ተጫዋች የሚያስፈልገው አይመስልም አሁን ባለው ሁኔታ ጥሩ የሆነ ስቶክ አላቸው በአጥቂ መስመር ላይ ተጫዋቾች እስካል ተጎዱ ድረስ ማለት ነው ስለዚህ ፎርዋርድ ተጫዋች ለማምጣት ወደ ገበያ የሚወጡ አይመስልም በእርግጥ ፊርሚኖ ኮንትራቱን ጨርሶ ከክለቡ ጋር የሚለያይ ቢሆንም ማለት ነው ትኩረት መስጠት የፈለጉት በተለይ ተከላካዮችን ካሰብን የራይት ባክ ቦታ ላይ ነው ትሬንት አሌክሳንደር አርኖልድ ካለፉት ሲዝኖች ከዚህ ሲዝን በፊት በጣም ሲደነቅበት የነበረ ቦታ ነው ጥሩ ያጠቃል በርግጥ ልጅ የመከላከል ግን ችግር እንዳለበት ሁላችንም እናቀልል በዚህ ሲዝን ግን በዚህ ደረጃ ተጋልጦ ያቅም ተጫዋቹና በደንብ የመከላከል ድክመቱ የተጋለጠበት አመት ነው ከሊቨርፑል ውጤት ማጣትም እንደ ቲም ከመዳከምም ጋር ተያይዞ ይበልጥ የአርኖልድ የመከላከል ብቃት
ጥያቄ መልከት ውስጥ ወርቋልና ባለፉት ጥቂት ጨዋታዎች ክለብ እንደምታውቁት በአማካይ ክፍል አምጥቶት የሃራት አመቱ ተጫዋች አራት አሲስት ማድረግ ችሏል በሶስት ጨዋታ ላይ ማለት ነው እና በጣም የተመቸው ነው የሚመስለው አማካይ ክፍሉ እንግሊዛዊው ተከላካይ በዛ ቦታ መጫወቱን የሚቀጥል ነው የሚመስለው በቀጣይ ሲዝን ምናልባት ወደ ቀኝ ተመላላሽ ተከላካይነት ተጫዋቹ ላይ መለስ ይችላል ከካራገር የቀድሞ የሊቨርፑል ሌጀንድ ተጫዋች ነው አሁን በስካይ ስፖርት ጥንተና ይሰጣል የአርኖልድ የመከላከል ብቃት እጅግ ተዳክሟል ጥሩም ይባል አይደለም ወደፊትም የሚሻሻል አይመስልኝም ሲል አስተያየቱ መስጠቱ ይታወቃል ክሎፕም እንግዲህ ድክመቱን ያዩ ይመስላል ተጫዋቾችን በቀኝ ተመላላሽ ቦታ ያስፈርማሉ ካልቨን ራምሴ በርግጥ ይሄ ታዳጊ ነው እድሜው ገና ነው እንደዚሁም ናቹራል የሆነ ሴንተር ባክ ነው ቦታው ላይ ለመጠቀም ያሏቸው ሁለት አማራጮች ሴንተር ባክ ጆ ጎሜስ ተብሎ የሚጠራው ማለት ነው በሁለቱ ደግሞ አይቻልም ሌላ በደንብ ኢስታብሊሽ የሆነ የቀኝ ተመላላሽ ተከላካይ ሊያስፈርሙ ይችላሉ ቫን ዳይክ እና ኢብራሂማ ኮናቴ በዚህ ሲዝን የደረሰባቸው ጉዳትም ሊቨርፑልን ይበልጥ ተጋላጭ እንዲሆን አድርጎታል ስለዚህ ሴንተር ባክ ቦታ ላይ ምናልባት እነኚህን ተጫዋቾች በጉዳት የሚያጡ ከሆነ ወደፊት በሚል አንድ ጥሩ የሆነ ምትክ ሴንተር ባክ ተጫዋች ሊያስፈርሙ ይችላሉ ተብሎ ሁለት ተከላካዮችን ያመጣሉ እየተባለ ነው ከዛ ውጭ አማካይ ክፍል ላይ ብዙ ውድሳት የሚፈልግ ቦታ ነው እንደምታውቁት ቢያንስ ሁለት ወይ ሶስት ተጫዋቾችን ያስፈርማሉ ተብሎ በፋብሪሶ ሮማኖ ሳይቀር ተጠቅሷል አርቱር ሜሎ የውሰት ጊዜውን ጨርሶ ወደ እናት ክለቡ ጁቬ ያመራል ናቢ ኬታ ቼምበርሌን እና ጀምስ ሚልነር ኮንትራታቸው ያበቃል እነኚህ ሁሉ ክለቡን የሚለቁ ናቸው በጆን ወር መጨረሻ ማለት ነው ስለዚህ ሊቨርፑል ሶስት አማካዮችን ቢፈልግ አይገርመንም ካልቨን ፊሊፕስም እንደዚሁ ወደ ሊቨርፑል ሊያመራ ይችላል ጥያቄ ሊያቀርቡ ይችላሉ 35 ሚሊዮን ፓውንድ ሂሳብ ተብሎ ትላንት የተወራ መረጃ ነው ክሎፕ ሁሉ ተጠይቆ ነበር እና ሲቲ እንዴት ፊሊፕስን ለእናንተ ሊሸጥላችሁ ይችላል ተባሉ ክሎፕ በጋዜጠኞች ምክንያቱም ለአርሰናል ገብርኤል ጄሱስ እና ዚሽንኮን ሸጠው ሲቲ ዘንድሮ ፕሪሚየር ሊጉን ዋንጫ ለማጣት ተቃርቧል ብለው ነው የጠየቋቸው እና የተቃራኒ ቡድንን ማጠናከር ነው የሚሆነው ለሲቲ ስለዚህ እንዴት ያውታል ተብለው ሲጠየቁ በእርግጥ አሉ ክሎፕ ለአርሰናል እነኝን ሁለት ቁልፍ ተጫዋቾች ሸጠው ሊሆን ይችላል ግን በጂኦግራፊ የምናይ ከሆነ አሉ የርገን ክሎፕ ማንቸስተር እና ለንደን በጣም የተራራቁ ናቸው በሚል በቀልድ መልክ አይነት ምላሽ ሰጥተውበታል እና ምናልባት ለኛ ላይሸጡልን ይችላሉ ምክንያቱም ጂኦግራፊካሊ ልንቀራረብ ስለምንችል ብለዋል ያው ጋዜጠኞች ግን ከፉክክር አንጻር ነው የጠየቋቸው በዚህ መልኩ ምላሽ ሰጥተውበታል አሁን ሊቨርፑሎች ሰባተኛ ደረጃ ላይ ነው ያሉት ዛሬ ጨዋታ አላቸው በአውሮፓ ሻምፒዮንስ ሊግ የመሳተፍ ዕድል አሁንም አላቸው እንግዲህ ዌስት ሃምን ዛሬ የሚያሸንፉ ከሆነ ይበልጥ ዕድላቸው እየለማ ይሄዳል እና የመጨረስ ዕድላቸውን ለማሳመር ቀጣይ ጨዋታዎቻቸው እንግዲህ በደንብ ማሸነፍ ይኖርባቸዋል ምክንያቱም ዩናይትድ እና ኒውካስል ጥሩ ፎርም ላይ ያሉ ቡድኖች በመሆናቸው አድማጮቼ አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ በጣም ነው ማመሰግነው እና ቪዲዮ ላይክ በማድረግ አሁን እንድትወጡ በአክብሮት ጠይቃለሁ ላይክ ሳታደርጉ አትውጡ ነገ በአዳዲስ መረጃዎች አገኛችኋለሁ እስከዛው በያላችሁበት ሰላም ሁኑልኝ ባይ ባይ